አያ ጊዜ አያ ጊዜ አያ ጊዜ የለም እንዴ አያ ጊዜ አያ ጊዜ እንዴት ነህ ሰላም አደረ ወይ ሰላም ነህ አለ እንዴ ሰላም ነህ ደህና ሰላም ነው እግዚአብሔር ይመስገን እንዴት ነህ ሰላም ነው ደህና እሺ አያ ጊዜ እዚህ የመጣሁት አሁን ያን በዘመናዊ መንገድ ያደለው ሆን ያሰርሆን በሬ ያው የሌሎች ሞዴልም እስከሆነ ድረስ የሌሎች መማሪያ ይሆን ዘንድ ያደለፈበትን ሁኔታ ያደላለፈን ሁኔታ ዘርዘር ባሪ ሁኔታ እንድትነግረኝ ፈልጌ ነው። ይሄን ለመናገር ፍቃደኛ ነህ? እሺ ፍቃደኛ ነኝ። እኔ እነን በሬ አድልቤ በጣም እኔ ስለምጠቀም ለህብረተሰቡም ስለማካፍል እንደዚሁ ፍቃደኛ ነኝ። በጣም ደስተኛ ነኝ። እሺ አያ ጊዜ እንግዲህ አንተ በደብሬ ሜዘይ ወጥ በሜዘይ ቀበሌ የምትገኝ ያው ሞዴል አርሶ አደር ነህ እና ይሄንን በሬ ለማርለብ ያነሳሳ ነገር ምንድነው? ከዚህ ቀደም ተጠቃሚ ስለሆን ወይስ አዲስ ነህ? ይሄንን ዘርዘር አድርገህ ገለጻ ብታደርግልኝ። እሺ እኔ የግብርና ባለሙያ የሚለኝን ተከትጌ በመጀመሪያ በጣም ጥሩ አድርጌ ተጠቅሜ በደንብ ስለተጠቀምኩ አሁንም እንደገና ተርሻ ስሪያ ጋራ ጎን ለጎን ይሄንን ያው መቼም ጥቅም ለማግኘት በዚህ ምክንያት ነው ይሄንን ከብት ማርለብ የጀመርኩ። እሺ አያ ጊዜ ያው ወደ ድልብ ስራ እንድገባ ያደረገኝ ከዚህ ቀደም ተጠቃሚ ስለሆን ሆኖ ብለኛል። ጥሩ ነው። እንግዲህ አያ ጊዜ ያው የድልብን ስራ ስትጀምር የሚያስፈልጉ ቅድመ ሁኔታዎች እንዳሉ ይታወቃል። እነዚህ የሚያስፈልጉ ቅድመ ሁኔታዎች ምን ምን ናቸው? አያ ጊዜ መጀመሪያ መጠለያው በደንብ መጠለያው ይበጃል። ከዚያ ደግሞ እንደገና አልጋ፣ ንጹህ አልጋ ይበጃል። ያው ንጹህን አልጋ በጅቼ የሚመገብበት ምግብ በቃ ያንን ተዘጋጀ በኋላ በሬውን ደግሞ ይሄው ገዝቻለሁ። እንግዲህ ይሁና ላሳጊህ ይሄው ይሄንን ነው። አሁን እንግዲህ በሬውም እንደምታየው ይሄ ነው። በሬው ትልቅ በሬ ነው። ለምን ዋጋውም በጣም ትልቅ ነው። ከ8000 እስከ 6000 ብር የሚገዛ በሬ ነው። 8600 ብር ነው የገዛሁት። ለምን በሬውንም ይሄንን ልገዛ የቻልሁ ትልቅ በሬ በእድሜውም መካከለኛ የሆነ ትልቅ በሬ ነው። ዋጋም ደህና ዋጋ ይሆናል በማለት ተመርጦ የተገዛ በሬ ነው። ንጹህ ከብት ነው። ስለዚህ በዚህ ምክንያት ነው ይሄንን ላድል የቻልሁበት ምክንያቱ ይሄ ነው። በሬው በጣም ትልቅ ነው። በጣም ስጋ ይሸክማል ትልቅ በሬ ስለሆነ። እሺ አያ ጊዜ ያው ለማርለብ የሚያስፈልጉ ግብዓቶችን መጠለያ ብለኸኛል። ጥሩ ነው። ያው መጀመሪያ ላይ መጠለያ ነው። ከዛን ቀጥለን ደግሞ የበሬ ግዢ ወይም የበሬ መረጣ ነው። የበሬ መረጣውን ያው ጥሩ በሬ ነው የገዝተው። ስትገዛም እኛ እንደ ሳይንስ ረዘም ያለ ወፍራም አጥንት ያለው እንዲሁም የሀገር ውስጥ ዝርያ መሆን አለበት። ይሄ ነው ያው የገዛህበት ዋጋም በጣም በጥሩ ዋጋ ነው የገዛው። እንዳልከው ያው ከ8000 እስከ 8600 ብር ድረስ ንጹህ ከብት ይገኛል ማለት ነው፣ የድልብ የሚሆን ከብት። ስለዚህ አንተ የገዛውም እንደገለጽከው 8600 ብር ነው ያልከኝ። ስለዚህ ጥሩ ነው። አሁን ደግሞ ወደ ቀጣዩ እንትን ስንል ያው ያመጋገብ ስርዓትስ ምን ይመስላል? ያመጋገብ ሁኔታ በምን መንገድ ነው እየመገብህ ያለ? ይሄንን እሺ፣ ያመጋገብ ስርዓቱማ ያው ሳር ድርቆሽ ሳር ያው አቅርቤ ያለው፣ ውሃም አቅርቤ ያለው፣ ሳስባንያ ድብልቅ ሳር አቅርቤ ያለው፣ እንደገና ደግሞ ጭድ ድብልቅ ጭድ አቅርቤ ያለው። ያው በቃ ይኸውና ያም ሳሩም ይኸው አዘጋጅቻለሁ። ይሄንን ሳር ያመጋገብ ስርዓቱ ይሄንን ይሄ ሳር ነው፣ ይሄ ድርቆሽ ሳር ነው። በቀን 4 ኪሎ ግራም እሰጠዋለሁ። ይህንን 4 ኪሎ ግራም ተበላ በኋላ ደግሞ እንደገና የተለያየ ደግሞ ለጊና እንደገና አሁንም ደግሞ ይህንን ማሽላ ተስንዴም ተምንም ተደበላልቆ ይካካና ይህንን በቀን ያው እሰጠዋለሁ። እንደገና ደግሞ ይሄ ዝሆን የሳርና ሳስባንያ እንዲሁ ድብልቅ ነው። ይህንንም ደግሞ እንደገና ደግሞ በፈረቃ ደግሞ ኋላ ደግሞ በቀን 3 ኪሎ ግራም ደግሞ አሁንም እሰጠዋለሁ። እሺ በጣም ጥሩ። አያ ጊዜ እንግዲህ ያው የሚያስፈልጉ ምግቦችን ድርቆሽ እንዲሁም ይሄ በቆሎና ድብልቅ መኖ ብለ ገልጸህልኛል። ጥሩ ነው። እንግዲህ ይሄ ያው ከፊት የምታየው ያቀረበው ከአካባቢ ከሚገኙ ሳሮች ወይም ምግቦች እንዳዘጋጀህ ነግረኸኛል። ይሄኛው ያው በሳይንሱ መሰረት ፉርሽካ ከፋብሪካ የሚወጡ የስንዴና የተለያዩ እንትኖች አሉ። በእነሱ ምትክ ነው ይሄ እንትን ያለ። ስለዚህ ይሄ በቆሎ ኃይልና ሙቀት ሰጭ ነው፣ ይሄ በቆሎ ማለት ነው። ይሄኛው ደግሞ ዝሆኔ ሳርና ሰስፓንያ ወይም መኖ ይባላል። ሰውነታቸው የመገንባት አቅም አለው ይሄኛው ማለት ነው። ስለዚህ ለሰውነታቸው ሲደልቡ ለማርለብ በጣም ኃይለኛ የሰውነትን የመገንባት አቅም አለው። ይሄኛውም ደግሞ ያው
የሰውነት ክብደታቸውን እንዲጨምር ያደርጋል። ድርቆሽ የምንለው ማለት ነው። ጥንካሬም ይሰጣቸዋል ማለት ነው። እሺ፣ አያ ጊዜ አሁን ደግሞ ያው የቀሩትን ምግቦችን ብትገልጽልኝ። እሺ፣ እኔ ውሃ ይሄ የቀረበውን ውሃ በዚህ በእንትን አቀርብና ተቀን ሁለት ጊዜ እሰጠዋለሁ ይሄንን ውሃውን። ይህን ውሃ እየጠጣና እንደገና ደግሞ ተጨማሪ ምግብ ደግሞ ይሄንን ይሄ የምታየው ይሄ ድብልቅ ጭድና የስንዴ ገለባ ጭድ ቅልቅል ነው። ይሄ ደግሞ ተጨማሪ ምግብ ነው። ይሄንንም አብሬ እሰጠዋለሁ። ይሄንን ያን ውሃውን ተጠጣ በኋላ ደግሞ ይሄን ስሰጠው በቃ ያ በጣም ይጠቅመዋል ለሱ። እሺ፣ ጥሩ አያ ጊዜ እንግዲህ የሚያስፈልጉ ምግቦችን ያው በጣም ሰፋ ባለ ሁኔታ ለመናገር ሞክርሃል። እዚህ ላይም ያቀረብናቸው እያየናቸው ስለሆነ እንግዲህ የዚህ የውሃና የገለባ አቅርቦትን በተመለከተ ያው እነዚህ ውሃ ከቀን ሁለቴ ጠዋትና ማታ እንሰጠዋለን ማለት ነው ውሃ። ስለዚህ ውሃ ስንሰጥ ደግሞ የውሃው መጠን የለውም፣ ያው የምንጠቀምበት ሁለት ጊዜ ይሁን እንጂ እስከሚጠግብ ነው የምንሰጠው። የውሃው ጥቅም ምንድን ነው? የሚበላቸው ሳሮች ለእንሽርሽሪት እንዲሆን ነው። ያው ይህን እንዲደረግ ገለባ ነው ይሄ። ስለዚህ ከዚህ ውሃ ጋር ተዋህዶ ለሰውነቱ ግንባታ ይውላል ማለት ነው። ይህ የምታየው ገለባ ደግሞ ያው 3 ኪሎ ግራም ነው በቀን ለዚህ ለምታደልበው በሬ የምሰጠው። ገለጻም አድርገሃል። ስለዚህ ከዚህ ቀጥለ ደግሞ አያ ጊዜ ስለ አመጋግቡ እስኪ ማሳየት ብትችል። አመጋግብ ስርዓቱማ ይሄንን ሳር ይሄ ድርቆሽ ነው። በቃ ይሄንን ጠዋት ጠዋት በቃ በአብርጃው ማለት ነው ይሄን ጥልለት አለው። ይሄንን በቃ በተለያየ ቦታ ላይ ማለት ነው ይሄን ጥልና ይሄንን ሲበላ ይቆያል። ይሄን ሲበላ ተቆየ በኋላ እንደገና ጣሃዩ ጋም ሲል በጣም ጣሃዩ ሲግም እንደገና ደግሞ ሰቀላ ደግሞ ያው አለው ቦታ አልጋው ላይ ያደርግና ወስጄ ተጥለው አድርጌ ደግሞ እንደገና ያው የተለያዩ ደግሞ ሳስባን ያናል። ተዚያም በኋላ ደግሞ ይሄን ወስድና ያንተ በላ በኋላ ደግሞ ይሄን ወስጄ ደግሞ ያው ይሄን ጥልለታለሁ። ደግሞ ይሄን ጥልለታለሁ ይሄንን ይበላል ጥላ ስር ሆኖ ማለት ነው። ኋላ ደግሞ በረድ ሲል ደግሞ ወደ ማታ ጊዜ ደግሞ ያው የተለያየ ደግሞ ይኸው ተጭድ የሚገኝ ምግብ አለ። ይሄ ደግሞ የተለያየ ነው። ይሄን ደግሞ ወስድና ደግሞ በቃ አብርጃው ላይ ወስጄ ይሄን እነሰንስለታለሁ። ድብልቅ ሳ ይሄን ይበላል በቃ። ከዚያም በኋላ ያው ውሃ በተቀን ሶስት ተቀን ሁለት ጊዜ ውሃ ሰጠዋለሁ። ያን ተጠጣ እስከሚበቃው እስከሚጠግብ ድረስ ሰጠዋለሁ ያን ውሃ ያን ይጠጣል። በቃ እንደዚህ አድርጌ ነው ይሄን እንደዚህ ለውጥ ላሳይ የቻልሁ ማለት ነው። እሺ፣ አያ ጊዜ አሁን ስለ አመጋገቡ በጥሩ ሁኔታ ገልጸህልኛል። ያልገለጽከው ነገር ቢኖር ያው ስለዚች ስለ አልጋዋ ነው፣ ወይም ስለ መመገቢያ ገንዳዋ። እንግዲህ የመመገቢያ ገንዳዋ ይህች የሰራህበት ዋናው ዓላማ ምግብ እንዳይባክንም ነው። ስለዚህ ምግብ እንዳይባክን የምትጠቀማቸው ምግቦች እያመጣህ እዚህ ገንዳው ላይ እያደረግ በአግባቡ ምግብ ሳይባክን ይጠቀማል ማለት ነው። እንግዲህ ይህን ያህል ከተገላለጽን እንግዲህ አሁን ደግሞ ስለ በሬው እንክብካቤ ያለን ሁኔታ እስኪ ግልጽ አድርግልኝ። እስኪ አያ ጊዜ እንግዲህ የማደርግለት እንክብካቤማ ያው በደንብ ማደሪያው መጀመሪያ ለድብ ሳስበው በቃ ወስጄ ሶስት መድፌ አስወግቼ የሆዱን ትላትሎችና ሌላውን ነገር እንዲያጠፋለት በደንብ ሶስት መድፌ ታስወጋው በኋላ ማደሪያውን በደንብ አድርጌ አጽድቼ አንዲት ነገር ሳትኖራት ያንን አጸዳና ያው በዚህ በሚታየው አልጋ ላይ ምግቦችን ያው በፈረቃ በፈረቃ እየመገብሁ በደንብ አድርጌ እንከባከባለሁ። ያንተ ተንከባከቡ በኋላ እንደገና ደግሞ አጠባት ሳምንት አንዳንድ ጊዜ አጥበዋለሁ በደንብ አድርጌ ያን አጥብና ተዚያም በኋላ ደግሞ ያው በጣም ጥሩ አድርጌ መመገብ መንከባከብ እንደዚህ አድርጌ ነው ለዚህ ያበቃሁት እና ወደፊትም ደግሞ እንደዚህ አድርጌ ነው የምንከባከበው። እሺ፣ አያ ጊዜ አሁን የምታደርግለትን እንክብካቤ ያው ሰፋ ባለ ሁኔታ ገልጸልኛል። እንግዲህ እንዳልኸው ያው መጀመሪያ ሳስገባ ወይም ገዝቼ ሳመጣ ማዳበሪያ፣ ከዛ ክትባት የመሳሰሉ ነገሮች ተጠቅም ያለው ብለሃል። እንግዲህ እንዳልኸው ያው ማዳበሪያ የውስጥ ጥገኛ ትላትሎችን ለማጥፊያ ያገለግላል። መርፌ ደግሞ የውስጥና የውጭ ጥገኛ ትሎችን እንዲሁም ለወደፊት ጤንነቱን ለክትባት ለወደፊትም እንዳይጠቃ በተለያዩ በሽታዎች ያገለግለዋል። ስለዚህ ይህን ሁሉ አድርገሃል። እንግዲህ ጥሩ አያ ጊዜ ይሄን ካልሁ ለቀጣይ እንግዲህ ጥቅሞችን ለቀጣይ ጥቅሞችስ እንድትጠቀም ምን አስበሃል? ወይስ ለሌሎችስ ምን ትላለህ? እሺ፣ ጥቅሙማ እኔ የግብርና ባለሙያን በመከታተል ማለት ነው
تزيك أدمم يو بامنا وقت عند مري 600 ብር جزيتش عصر شهر شتش قالوا عصر شهر شتش ما ريا بريا ندفن لقيني ندفن لقيني بقى جزيتش يلي جوا كان دفتر كل ما نعلي جسلا ما استمر يلي جوا كان دفتر منم بتعم كيجي دم زين رو دم وندقنا هنا سمنت شيء 600 ብር جزيتش አሁን ቢያንስ ቢያንስ 15 ብር ይሆነኛል ብዬ አስባለሁ 15 ብር ይሆነኛል ብዬ አስባለሁ ለምን ይሄ የግብርና ሙያ በመከታተል ነው ግብርና የግብርና ባለሙያዎች የሚሉኝን ተተከታተሉ ይኸው ሳሩን በደንብ አድርጌ እንከባከባለሁ ማደሪያውን ንጹህ አደርጋለሁ በደንብ አድርጌ ስለመንከባከበው እንኳን ሌላም ሊጎረሬቶችንም ያው እንደዚህ እያንቀሳቀስኩ ነው እኔን እያዩ ብዙዎችም ያው እንደዚህ እየሞከሩ ነው ስለዚህ እኔ በጣም ጥሩ አድርጌ ጥቅም ስላገኘሁለት እኔ በጣም አመሰግናለሁ ሌላው ለቀበሌ ኗሪው ህዝቦች ላሉት ሁሉ በጣም ተዚህ በትርፍ ሙያችን ተትርፍ ስራችን በኋላ የበሬ ማድለብ በጣም ተጠቀሙ እያልኩ ለሁሉም ሰው አስተላልፋለሁ ስለዚህ እኔ የሁሉ ታስተላልፈው የማዳበሪያ ወጭ እንችላለን የሌላም የትምህርት ቤት ጉብላሪት ትምህርት ደብተርም ሆነ ማንኛውም ወጭ እንችላለን በማለት ለማንኛውም አርሶ አደር አስተላልፋለሁ ይሄን መልክቴን አመሰግናለሁ ጥሩ እንግዲህ አያ ጊዜ ያው በድልብ በእንሳት ድልብ ላይ ዛሬ እዚህ ተገይተህ ያለህን ጥሩ ልምድ ለእኔም ስላካፈልከኝ እንዲሁም አጠቃላይ ለደብረ ኤልያስ ወረዳ ህዝብ እንዲሁም ለቀበሌ ህዝብ ይህን የልምድ ልውውጥ ያለህን ተሞክሮ ለሁሉ ሰው ልታካበት ባደረግከው እንቅስቃሴ ከልብ አመሰግናለሁ በእኔና በጽህፈት ቤት ስም በሰላሙን አያ ጊዜ በጣም አመሰግናለሁ እኔም በጣም አመሰግናለሁ ዘመናዊ የእንስሳት ማርለብ ስራን እንዳየ ነው እንግዲህ ያው አጠቃላይ የዘመናዊ የእንስሳት እርባታን ስራ ለማርለብ የሚያስፈልጉ የትግበራ ነጥቦች በዋናነት 5-6 የሚሆኑ ተግባራት አሉ። አንደኛ መጀመሪያ ላይ የእንስሳት መረጣ ማድረግ አለብን። የእንስሳት መረጣ ስንመርጥ በእድሜው ያልገፋ መካከለኛ እንዲሁም ጥሩ አቋም ያለውና አጥንተ ወፍራም መሆን አለበት። ሁለተኛ ደግሞ ስድስቶችን ንጥረ ምግቦችን ኃይለ ሰጭ ገምቢና ጨው የመሳሰሉ ስድስቶች ምግቦችንም ያማላ ምግብ ማቅረብ አለብን። ሶስተኛ ደረጃ ደግሞ በአካባቢው ከሚገኙ የጤና ተቋም እንዲሁም ክትባት የማዳበሪያ አገልግሎት እየወሰድ ያው ክትትልና ድጋፍ ማድረግ አለብን። ሌላው ደግሞ የመጠለያ ጽዳት ይሄንም ማድረግ አለብን። ሌላው ደግሞ መመገቢያ ገንዳ ማዘጋጀት አለብን ማለት ነው። ከዚህ ጎን ለጎን ግን አሁንም በኔና በጽፈት ቤት የስም የማሳሰባችሁ የግብርናን ምክርን በመስማት ሁላችንም ይሄንን ዘመናዊ ያደላለብ ዘዴን ከሌሎች ግብርና ስራዎች ጎን ለጎን በመተግበር ተጠቃሚ እንድንሆን ስል በጽፈት ቤት የስም አሳስባለሁ።